እሱ ካልከበረ ስሙ ሲጠራበት እየተማረረ አንቻልም ማዘዘው ካገር ተባረረ። የትኛውም አጋንንታዊ ኃይል የትኛውም መናፈስታዊ አሰራር በናዝሬቱ በጌታ በኢየሱስ ክርስቶስ የድግምት መናፈስቶች፣ የሟርት መናፈስቶች፣ የጥንቆላ መናፈስቶች፣ የመስተፋቀር መናፈስቶች፣ የብተት መናፈስቶች፣ የሞት መናፈስቶች አሁን ከያላችሁበት ቦታ በታላቅ ድምፅ እየጮኸች እንድትወድቁ አዛችኋለሁ። ውጣ ከያለበት ቦታ በኢየሱስ ስም። ቶሎ ቶሎ አንጧቸው። ለውጣ ካለበት ቦታ። በአንድ ወጣት ወንድ ልጅ ላይ የተጠመጠመ የዘንዶ መንፈስ፣ የዘንዶ መንፈስ ደሙን አፈሳለው ደሙን ጠጣለው ይመጣል። አሁን አትወልውሎ ይጠለዋል። ከጉባኤ ውስጥ ሮጦ ይዞት ለውጣ ይፈልጋል። የዘንዶ መንፈስ ጩነጣ ከውስጦ። ኢየሱስ ክብር ካላችሁ በኃይል ለልታ ጭብጨባ አብዙለት። ሚከርም ነው ጨፍኖ አይኖቻችሁን። ምክንያቱም ምን እንደሆነ በማያቁበት መንገድ በፍርሃትና በጭንቀት የታሰሩ አምስት ሰዎች እግዚአብሔር መንፈስ ያሳየኛል። አሁን ዱብ ዱብ ያሉ መውደቅ ይጀምራል። አምስት ሰዎች ዝም ብሎ ያስፈራቸዋል፣ ያስጨንቃቸዋል። ምክንያቱም ምን እንደሆነ አያውቁ። ወደ ከውስጣቸው ያስፈራራቸዋል፣ ያስጨንቃቸዋል። ወደ ከውስጣቸው። ለኢየሱስ ክብር አጨብጭቡ። ጌታ በኢየሱስ ስም አጨብጭቡ ለጌታ ክብር። ሲሆን እኔ መሰለ ወጣት ልጅ ክፉ የክፋትን ኃይል ለሚሰባብረው ለገናናው ስም ለኢየሱስ አጨብጭቡለት። እስቲ የተፈራረቀ ወቅትን ጊዜን እየጠበቀ ወደ እሷ የሚወረወር የጨለማ ፍላጻ ከላዋ ላይ የተሰበረ ይሆን። አንተ ክፉ በኢየሱስ ደም ወደ እኔ ተመልከች። እስቲ ማይክስ ወደ እኔ ተመልከች። አንተ ክፉ አውሬ ታቃላችሁ ሆነ ጥቁር ጥቁር እባቦች እየተወረወሩ መጥተው ይነድፏታል። እየተወረወሩ የመጣው ይነድፏታል። ተነስ ከላዋ ላይ አንተ ክፉ ምን ልታደርጋት ነው? ምን ልታደርጋት ነው? ምን ልታደርጋት ነው? ቤተሰቦቿን ጨርሻለሁ። ቤተሰቦቿን ጨርሳለሁ። ቤቱን አዘግቻለሁ። ወይ ይሷስ ትነገር ይችላል። ስንት መታ ይችላል። ስንት ነገር በሽታ ይችላል። ምትኖር ተመልከው። ወይ አሁን ጊዜ አልቋል፣ ዘመን አልቋል። በነገራችን ላይ እግዚአብሔር አምላክ አንዳንዶቻችሁ ነፃ ማውጣት ብቻ አይደለም፣ ነፃ ካወጣችሁ በኋላ የበቀል እሳት እላያችሁ ላይ ያመጣባችኋል። ለምን ጨዋችሁ አመና ተሉም? እስቲ ለምን ያክል ጊዜ ነው ያሰቃያት? 25 አመት። አሁን ስጋዋን፣ ነፍሷን፣ መንፈሷን፣ አይምሮዋን፣ ጤናዋን፣ በረከቷን ለቀ። ሶስት ጊዜ በኃይል ጩናውጣ። ጩናታ ካውስታ አንድ ለመጨረሻ ጩና ወጣ ካውስታ። ሄይ በኢየሱስ ስም አይዞሽ፣ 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 አይዞሽ። ይኸውልሽ ወደ እኔ ተመልከች። አይዞሽ አንቺንም ቤተሰብሽንም ሲያንከራተት የነበረ እርኩስ መንፈስ ካንቺ ላይ ሄዷል። አሜን። ከዚህ ቀን ጀምሮ የሰላምና የደስታ ህይወት መኖር ትጀምራለሽ። አሜን። የእግዚአብሔርን እሳት ትፈልጊያለሽ? አሜን። ትፈልጊያለሽ? ሁለት እጅሽን ከፍ አድርጊ። ወደ እኔ ተመልከች። እኔ እናቴ፣ እኔ ነኝ። አይዞሽ
ድርሳት አንተ ክፉ መንፈስ ምን ልታደርገው ነው? ምን ልታደርገው ነው? እሳት ይላ በኢየሱስ ለብዙ አመት እንደዚህ ሲያስጨንቃችሁ ሲያሰቃያችሁ የኖረ የጨለማ ኃይል ዛሬ ከላያችሁ ላይ ይራገፋል። በኃይል አመን በሉ፣ ይራገፋል በኢየሱስ። ስጋውን ለቀ፣ ነፍሱን ለቀ፣ መንፈሱን ለቀ፣ አይምሮን ለቀ፣ በረከቱን ለቀ። ሶስት ጊዜ በኃይል ጩና ወጣ ከውስጡ፣ በኃይል ጩና። አንድ ሁለት፣ ሄይ በኢየሱስ ስም ከፍ አርጋውንም እጅ እግዚአብሔር እሳት ተባረክ። ጌታ ኢየሱስን አንዱ ማከብርበት እንዲህ ከተተበተበ ነገር ሰዎችን ነፃ እንድናወጣቸው ኤን ኃይል ስለሰጠን ለጌታ ለኢየሱስ ክብር አጭብጭቡ። ስንቶቻችሁ ኤን እሳት ፈልጋላችሁ? የዚች ልጅ መፈታት የስድስት ቤተሰብ መፈታት ነው ዛሬ። እሷ ስትፈታ ስድስት ቤተሰቦች አንድ ላይ ከሷ ጋር ዛሬ ይፈታሉ። ስጋዋን ለቀ፣ ነፍሷን፣ መንፈሷን፣ አይምሮዋን ለቀ። እንደ ጅብ ያጓራውጣ ሶስት ጊዜ ቀጥል። ምን እንደማይታቀላችሁ ሙሉ በሙሉ በተዘጋና በተቆለፈ ጨለማ በሞላበት ክፍል ውስጥ ሆና ነው ማየታው። በዚህ ሰዓት የናዝሬቱ ኢየሱስ ከዛ ከጨለማ ከተዘጋበት ክፍል ነው ነቅሎ የሚያወጣታው። በዙ ነውታ። አንድ ቀጥል። ለመጨረሻ ጩና ወጣ። ተባረኪ። በኋላ ጌታን ለመቀበል ስጠራ ወተሽ ጌታ መቀበል ያለብሽ። እሺ ተባረኪ። አጨብጭቡ ለጌታ ለኢየሱስ። ያ መንፈስ ነው። ምን ልታደርጋት ነው? ነገረኛ መንፈስ ነው። ነገረኛ ምን ልታደርጋት ነው? ጩዋላልንም አውራ ነው ያለው። ምን ልታደርጋት ነው? ትበላታለው። እሳት ይብላ። እሺ ኢዛት ውጣ። ሂድ ኢዛት ሂድ።
ያው በሩ ክፍት ነው። ይዛቲድ ይዛቲድ ተቃጠ። እስቲ ሶስት ጊዜ እሳት ወልበታ ድገሙለት። አሁንም አንደዱት በኃይል በሉትስ። ከመቼ ጀምሮ ነው ያስካት? ቆየ። ምን ልታደርጋት ነው የምትፈልገው? እምቢ አለች። እጆቻችሁን ዘርጉና እሳት በሉ። ሶስት ጊዜ እሪ ብለ ጮኸ። ተነቅለ ውጣ። እሳት በሉበት። እስቲ አንድ ሁለት በልጩና ውጣ። አንድ ቀጥል። ለመጨረሻ ጩና ውጣ። ከስ ሂድ። ተመልከች እናቴ፣ አይዞሽ። እኔ አይዞሽ። በውስጥሽ የነበረው ሰይጣን ከውስጥሽ ወጥቷል። እሺ። የእግዚአብሔርን እሳት ትፈልጊያለሽ? እስቲ እጅሽን ከፍ አድርጊ። ወደ እኔ ተመልከች። እሺ። ይሄኛውን አንሰት ዘርጉ ሁለት እጆቻችሁ። በል ሶስት ጊዜ ጩና ውጣ። እሳት በሉበት። እስቲ በኃይል በሉስ። ለመጨረሻ በኃይል በሉስ። ጩና ታካውስ በኢየሱስ። እላዩ ላይ ያስቀመጥከው ሰንሰለቶች በሙሉ አሁን የተበጣጠሰ ይሁን፣ የተበጣጠሰ ይሁን፣ የተበጣጠሰ ይሁን፣ የተበጣጠሰ ይሁን። የሚገርማችሁ ወፋፍራም ወፋፍራም ይሄ መኪና ከባባድ መኪናዎች ላይ ሚጎተቱ አይነት ሰንሰለቶች ዙሪያው ላይ ታስረው ነው የማየው። ልቀቁት እስቲ። ከላዩ ላይ ፍታ ሰንሰለቶችን፣ ፍታ ሰንሰለቶችን፣ ፍታ ሰንሰለቶችን። ስጋውን ለቀ፣ ነፍሱን ለቀ፣ መንፈሱን ለቀ፣ አይምሮውን ለቀ። ሂድ ከላዩ ላይ። አንድ ቀጥል ሂድ። ሁለት ቀጥል ሂድ። ለመጨረሻ ጩና ጣለውና ሂድ በኢየሱስ። አሁን ጊዜ አልቋል፣ ዘመን አልቋል። ሶስት ጊዜ በታላቅ ድምጽ ጮኸ። ስጋውን፣ ነፍሱን፣ መንፈሱን፣ አይምሮውን ለቀ። ውጣ ውጣ ከውስጥ። አንድ ቀጥል ባይ። ለመጨረሻ ጩና ውጣ። ሶስት ጊዜ ጩና ውጣ ከውስጧ። ቀጥል። መቼ ነው የምትገላት? ሶስት ጊዜ ጩና ውጣ ከውስጧ። ውጣ በኃይል በኃይል ጮ። ቀጥል። አንድ ቀጥል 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 በኃይል ጩና። ለመጨረሻ ጩና ውጣ ከውስጡ። ሴት ነው እንደ ያወጣው። ሶስት ጊዜ ጮኸ። ተነቅለ ውጣ ከውስጡ። ውጣ ከውስጡ። ሶስት ጊዜ ጮኸ። ልቀቀና በኃይል ጮኸ። ለመጨረሻ ጩና ውጣ ከውስጧ። እቺ ልጅ አንሱልኝ። አይዞሽ አይዞሽ። ከዚህ በፊት ልጅ ነበረሽ እንዴ? ስንት ልጅ ነው ያለሽ? ልጆችሽ እዚህ አሉ? የእሷ ልጆች? ከእሷ ጋር የመጣችሁ ሰዎች? ብቻሽን ነው? ልጆችሽ የቱ ጋር ነው ያሉት? እሺ አይዞሽ።
ከውስቷል ውጣ ከውስቷል ውጣ ከውስቷል ውጣ ከውስቷል በኢየሱስ ስም በጌታዬ በመድኃኒቴ በኢየሱስ ስም ኃይል ጮና ለመጨረሻ ጮና ውጣ በኢየሱስ ስም እልልታ ጭብጨባ ክብር ምስጋና ለናዝሬቱ ለኢየሱስ አላግሮ መርብ ሁሌ ማመስገን የኔ መረጋጋት ክራ ላጋባቸ የታችሁን አላይም ቤተ በሰማይ ነ እዚህ እንኳን ባይመች ሰማይ ያማረ ነው ያማረ ነው ሰማይ ያማረ ነው ያማረ ነው ሰማይ ያማረ ነው መቼም ቢሆን መቼም እጃን ስጥም ሃሌሉያ በሚቀጥለው ሲመጡ የፈውስ ዜና ሪፖርት ይዞ ይመጣሉ ማለት እስቲ አንሳት የናዝሬቱ ኢየሱስ አጨብጭቡ እስቲ ለእግዚአብሔር ክብር እስቲ ተነስስ